የመጀመሪያው የኢትዮ ደቡብ ሱዳን የጋራ ሚኒስትሮች ኮሚሽን ስብሰባ በጁባ ተካሄደ። ለስብሰባው የሁለቱ ሀገራት ሚኒስትሮች የጋራ ስትራቴጂክ ፓርትነርሺፕ ስምምነት ተፈራርመዋል። አስማማው የነው በደቡብ ሱዳን ራስ ከተማ ጁባ የተካሄደው የኢትዮ ደቡብ ሱዳን የጋራ ሚኒስትሮች ኮሚሽን ስብሰባ ለአምስት ቀናት የቆየ ነበር። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በሁለት ደረጃ ተካፍሎ የተካሄደ ነው። የመጀመሪያው ስብሰባ በሁለቱ ሀገራት ኤክስፐርቶች መካከል የተካሄደ ሲሆን ሁለተኛው ደግሞ በኢትዮጵያና ደቡብ ሱዳን ሚኒስትሮች ደረጃ የተደረገ ነው። በመክተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ኃይለ ማርያም ደሳለኝ የተመራው የኢትዮጵያ ልዑካን ቡድን የመንግስት ኮሙኒኬሽን ሚኒስትር አቶ በረከት ስምኦንን ጨምሮ ሌሎች ሚኒስትሮችንና የክልል ርዕሰ መስተዳድሮችን ያካተተ ነው። በደቡብ ሱዳን በኩል የደቡብ ሱዳን ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሚስተር ነሂል ደንግ ኒህን ጨምሮ ሌሎች የሀገሪቱ ባለስልጣናት ተካፍሎበታል። በውይይቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ኃይለ ማርያም ደሳለኝ እንዳሉት የሁለቱ ሀገራት የጋራ ሚኒስትሮች ኮሚሽን ስብሰባ ሁለቱ ሀገራት በጋራ ለሚያከናውናቸው ስራዎች ትልቅ ድርሻ ይኖረዋል። የደቡብ ሱዳን ህዝብና መንግስት ሀገሪቱን ለመገንባት ለሚያደርገው ልማታዊ እንቅስቃሴም ኢትዮጵያ ድጋፏን አጠናክራ ትቀጥላለች ብለዋል። Our people living on both sides of our long border have always been ኢትዮጵያና የደቡብ ሱዳን ህዝቦች ትልቅ የሆነ ትስስር አላቸው። በቀጣይ ጊዜያት የሁለቱ ሀገራት እህትማማች ግንኙነት በሁሉም መስኮች ተጠናክሮ ይቀጥላል። የደቡብ ሱዳን ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሚስተር ናሂል ዴንግ ናሂል በበኩላቸው ኢትዮጵያ በሰሜንና ደቡብ ሱዳን መካከል ያሉትን አንዳንድ ልዩነቶች በሰላማዊ መንገድ እንዲፈታ የምታደርገውን ጥረት የሚደነቅ ነው ሲል ተናግሯል። ኢትዮጵያ የሰሜንና ደቡብ ሱዳን ጉዳይ በሰላም እንዲጠናቀቅ ያደረገችውን ድጋፍ አደንቃለሁ። አሁንም በእኛና በሰሜን ሱዳን መካከል ያሉትን አንዳንድ ልዩነቶች በሰላማዊ መንገድ ለመፍታት ጥረት እያደረገች ነው። በእኛና በኢትዮጵያ መካከል ያለው የሁለትዮሽ ግንኙነትም ተጠናክሮ እንደሚቀጥል ተስፋ አለኝ። በመጀመሪያው የኢትዮ ደቡብ ሱዳን የጋራ ሚኒስትሮች ኮሚሽን ስብሰባ ሁለቱ ሀገራት የጋራ ስትራቴጂክ ፓርትነርሺፕ ስምምነት መፈራረማቸውን ከውጭ ጉዳይ ሚኒስቴር የደረሰን ዘገባ ያመለክታል።